ሸማ ሀርከፉን ያከምድርቱ አኒ ኬናራ ኩን ቆጲ ደልደላ ቶርበን ቶርበኒን ዶ የሚዲያ ቲንቅሊን ሰረ ሲኒፍ ኦሉ የሮተው ማሪያ ኮመ ቤከሙ ሴና ሚልካኤና ከከውም ሰው ሁጂ ሁንደ ኬሰነቲ ሆሩፊ ኬሱሞት ፈኬኙማ ሲኒፍ ተው ደንደው ጀኔ አመን ቀበኒ ሲኒፍ ጥያኒር እስንራ ከን ኤገሙ ሀንገጡመ ቆጲ ኬኛ ቲኑፋነ ቱሩ ዩቲቪ ኬኛ ላይክ ኮመንት ሼሪፊ ሰብስክራይብ ይጎቹ ስንደገቲና የሮን የሮ ሴና ሚልካኤናቲ ራሄል ሸዋል ዘለምቲ መጋላ ፊንፊኔት ጠለቴ ከንጉደት የሮተው በርኖተሽ የሰደርካ ተኮፋፊ በርኖተሽ የሰደርካ ለመፋ መነበሩም ሳ ጀርመን ስኩል ፊ ናዝሬት ስኩል ቲ በረቴ በርኖተሽ የሰደርካ ኦላናስ ዩኒቨርሲቲ ፊንፊኔ ገሉጣን አርክቴክቲ ዮኪኒስ ሙሜ አርክቴክቸራ ገሉጣን ከኒሽን በረቴ በርኖተሽ የገረጡ ሙራት የሮጌሱስ በርሲሳንሼ ፕሮጀክቲ ወልዳ አመንታ ኦርቶዶክሲ ፊ ቴዎሎጂ ኮሌጂ አከኬሰቴር ማቱፍ ጨራሼ ዳፍላቴ ማሬሽኒ ሳችኬሰቲ እርጎጀቴ ቦዴ ኦፊት ተመነሙማ ጉዳፊ ሀሚሌ ሆረቴቲ ሰነቦዴቱ ፕሮጀክቶተ ጉርጉዶ ዱፈኒፍ ነንደንዳ አጀቴ ከኒሽኖኔ ፈቴካቴ ራሄሌጋ ኦጉማ ኢጃርሳ ከኒነከ ኢንቴሪር ዲዛይን ላንድስኬፕ ዲዛይን ፊ ሱፐርቪዥኒቲን ሙጠኖ ወጋዲ ደሚጃ ኦሊ ከንቀብዱ የሮተኡ ሁንዴሲቱ ፊ ኦገንቱ ጣበተ ራስ አርክቴክቲ ፊ አባ አርክቴክት የሮታቱ ደርገጎተ ፌጢ ዲዛይን ፊ ኢጃርሰ ረቲ ቀበን ሄዱቲፍ ገርጋርሳ ፊ ፈኬኙማ ጉዳን ይቀብድ ወንተ ከምብራ ገረብራቲን ወንተ ሃራ ጅሬኝ ኬኛ ርቲ በሩ በርባኑሞ ኦፊ ኬኛ ጉያ ጉያቲን ሻከሉፊ በርባዱቲን ብረገውኒ ደንደኛ ጀቴ አመንቲ አከብያት ገመ ኦጉማ ኢጃርሳቲን ወንቶ ተቁልቁሉነ ሂንቀምኔ ፍረቹፊ እዶ ትላቹ ሂንቀምኑ ጀቴ ሞርሚቲ ብይ ኬኛ ጉደቹፊ መጋሎኒ ኬኛ ባየ ጉጉደተኒ መጋሎተ ጉርጉዶዎችን ወልዶርጎሚ አከቀባተኒ ኦጉማ ሆጂ ኢጃርሳ ዲዛይኒ ረቲ ቁልቁሊነ ጉዳ ቀባቹ ቀምነ ጀቴኒ አመንቲ ራሄል ሰካላ ወንጅሬኛ ሼኬሰት ሼሙደተን ሄዱ ቀብቲ ኬሱማ ድርበገቲ ታቴፍ ቆፋ ወንቶን ሄዱ ሼሙደተኒሩ ገሩ ሙደኖ ሼሙደተኒፍ ድርሲቴፍ ቆጴሱ ሼራ ከንኬኤፊ ሙጠኖ ሆጂ ጪማ ቀብቱ ነሞታፍ ምርከኔሱ ሼራ ከንኬ ወንቶተ ሼትድፈን ሁንዱማ ኦፍራ ቆለቹ ደንዴሴቲ ደበለታኒስ ጅሬኛ ሼኬሰት ወንቶተ ደበርሲቲ ደርገጎታፍ ከኒምቱ ራሄል ጅሬኛ ኬሰት ረኮ ነመሙደተኒ ዮካን ሰካላ ወነመሙደተኒ ፉርማተ ከንተው ጥዬ ፈናፊ አዳ ሆጂ ጪማ አመሌ ፈናዮ ቴመሌ ሚልካይኒ ከለቃ ሂነርገሙ ጀቴ አመንቲ ሴና ሚልካይና ራይል ሸዋልራቲ ዋን ሄዱ አከበረተን አብዲ ቀብና ኬሱማቲ ዱበርቶት ባየ ጭጭሞታ አን ብየ ኬኛ ኢላልተኒ ዱርቦኒ ኬኛስ ጭምተኒ ገረፉል ድራቲ አከተር ካንፈቹ ኤገልተን አብዲ ጉዳን ቀባ ከነቲ አንሱቲን ኬሱማ ሲኒፍ ቀበን የጥያና ማሬ ኬሱማ ኬኛራስ ዋሄዱ አከበረተን አብዲ ጉዳ ቀብና ሀገሲት ትኑፋነ ቱራ